ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ መጋቢት 10 ቀን 2013 ዓ ም ከምሽቱ 4 ሰዓት ጀምሮም በሸዋ አጣዬ፣ እንዲሁም መጋቢት 11 ቀን 2013 ዓ ም ከጠዋቱ 3 ሰዓት ጀምሮ ደግሞ በማጀቴ በኩል፣ አሁን ደግሞ በዛሬ ሁለት እየሰማን ያለ ነው ወደ ሸዋሮቢትና በቀወት አቅጣጫም የኦነግ ሸኔ ታጣቂ ቡድንና የሽብር ቡድኑ ተባባሪዎች በጋራ በመሆን በንጹሃን ላይ ጥቃት ወይም ጭፍጨፋ እየፈጸሙ ነው የሚገኙት። በዚህ የከፈቱት ተኩስ ደግሞ በርካታ ንጹሃን ህይወታቸው አልፏል፣ የቆሰሉም እንዳሉ እየተነገረ ነው። መንገዶችንም የመዘጋጋት ሁኔታ እየተስተዋለ ነው የሚል አስተያየት ከስፍራው ደርሶናል። በአጣዬ በኩል የአማራ ልዩ ኃይል መግባቱን ሰምተናል። ተወሰኑ ደግሞ የፌዴራል ፖሊስ አባላት አሉ። የፌዴራል ፖሊስ አባላት ግን ተቋማትን ከመጠበቅ ያለፈ ብዙም ሌላ እንትን ውስጥ እንዳልገቡ ነው እየተነገረ ያለው። ነገር ግን በማጀቴ በኩል ከፍተኛ የሆነ ጩኸትም እየሰማን ያለ ነው። አሁንም የደረሰልን አካል የለም የሚል ጩኸት እየሰማን ያለው። አድማጭ ተመልካቾቻችን፣ ይህም በተመለከተም የመላው ኢትዮጵያ አንድነት ድርጅት የወጣቶች ጉዳይ ኃላፊ ከሆኑት ከለገሰ ወልደሀና ጋር በቀጥታ የስልክ ውይይት ምናደርግ ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሮ አብራችሁ ቆያለሁ። ጤና ይስጥልኝ፣ እንደምን አሉ ለገሰ ወልደሀና? ደህና፣ በጣም አመሰግናለሁ አስተያየት ለመስጠት ፈቃደኛ ስለሆኑ። መልካም። እስኪ አቶ ለገሰም እንዴት እየተከታተላችሁት ነው? እንደ መላው ኢትዮጵያ አንድነት ድርጅትም ይሁን እንዲያው እንደ አካባቢው ተወላጅም በሸዋ አጣዬ በኩል በማጀቴም እንዲሁም በዙሪያው እየተፈጸመ ያለውን ጥቃት እንዴት ነው እየተከታተላችሁት ያላችሁት እናንተ? ምን መሰለህ እንግዲህ መቼም ሰውን እኛም አንዳንዴ አዲስ የሆነብን በየቀኑ አማራን ከምድረ ገጽ ለማጥፋት የታቀደው እቅድ እንግዲህ ከሰላሳ አመት በፊት የጀመረ ነው። ይሄ የቀጠለ በየቀኑ እየቀጠለ ያለ ነገር ነው እና አዲስ የሚሆንብን ነገር ምንድን ነው? በየቀኑ በችግሩ ከሩቅ እየቀረበ ወደ እኛ መምጣቱን እንግዲህ የሚያመላክት ጊዜ ላይ ያለ ነው። ከዚህ በፊት እንግዲህ በአሰቦት ገዳም፣ በሐረር፣ በጋራ ጉለታ፣ በወጠር ነበር ሩቅ ነበር የአማራ ተገደለ ታመደ ምናምን ሲባል የሚሰማው። አሁን ከቅርብ ዓመታት ደግሞ ባለፉት 3 ዓመታት ውስጥ እዚሁ አይናችን እያየ አዲስ አበባ ዙሪያ ለገጣፋ አይተናል፣ ቡራዩ አይተናል። በቅርቡ አሁን ከወራት ጀምሮ ደግሞ ወለጋ ውስጥ በተለይ ሆሮ ጉዱሩ የሚባለው ዞን ውስጥ በየቀኑ አማራ የሚታረድበት ሰጣጭ ሆነ ሁኔታ አማራ የሚታረድበት ዜና በየቀኑ መስማት ልማድ ሆኗል። መተከል በአንድ ቀን ውስጥ 207 ሰው በአንድ በሮች የተቀበረበት ሁኔታ ነው ያለው። ማይካንድራ፣ ወልቃይት በሺ የሚቆጠር ሰው የተገደለበት ሁኔታ ነው ያለው። ይህም ያሳየን እንግዲህ ቀደም ሲል የነበረው የህወሓት አገዛዝ ተገፍቶም ወደ መቀሌ ሄዶ በነበረበት ሁኔታ እንኳን ውስጥ ሆኖ አማራን የእነሱ መንበር የተኩ ሰዎች አማራ ላይ አሁንም በተቀናጀ መንገድ በመንግስት ስፖንሰር የሚደረግ የሚደገፍ የሚመስል ሁኔታ መንግስትን ሲከላከል የምናይበት ምንም አይነት አጋጣሚ የለም። መንግስት በተቃራኒው የሽርሽርና የመጥቃት ጥሩ ዜናን የሚያሰማው እንግዲህ የምናየው አሁን ግን እንግዲህ እነዚህ ቅድም የተቃቀስኩት ቦታዎች ሁሉ አልፎ ለአዲስ አበባ በጣም ቅርብ የሆነ የማዕከላዊ መንግስት መቀመጫ በመቶ ምናምን ኪሎ ሜትር ሬዲየስ ውስጥ አማራን በተቀናጀ መንገድ በመኪና እንግዲህ ከአካባቢው ሰዎች በስልክም በምንም ባገኘነው መረጃ መሰረት ሆን ተብሎ በታቀደ መልክ ጭፍጨፋ የሚፈጸም እንደሚመስል ማረጋገጥ ችለናል። በመኪና ነው የገቡት፣ በቦታው ላይ የሄዱት የመንግስት ምንድነው የክልሉ መንግስት የጸጥታ ሁኔታ የለም እና ተዘጋጅቶ እንግዲህ አማራውን ርስት እናስፋፋለን የሚል አደረጃጀት ያላቸው እንግዲህ ጽንፈኛ ቡድኖች እየፈጸሙት ያለው ጭፍጨፋ በእውነቱ ያሳዝንና ማንኛውም ሰው ይሄንን እንግዲህ የሚያወግዘው ነው። ዝም ብለን ባየን ቁጥር ከሩቅ ቦታ የመሰለን ጭፍጨፋና ግድያ ዛሬ እያንዳንዱ ሰው ጓሮ መድረሱን አመልካች ነው። በእውነቱ እጅግ ነው ያዘን ነው። ብዙ በርካታ ንጹሃን ሰዎች መገደላቸውን፣ አካለ መጉደላቸውን፣ ንብረት፣ ሆቴል፣ ባንክ ላይ ሁሉ ቃጠሎና ትልቅ ጉዳት መድረሱን ሰምተናል እና በጣም ያሳዝናል። በጣም ነው እንደ ድርጅት ማያት እጅግ ያዘንበት ጉዳይ ነው። ያው በየጊዜው ሀዘን ቢሆንም ይሄ የዛሬው ደግሞ እዚሁ ቅርባችን የተደረገ ይሆናል ብለን በዚህ ፍጥነት የማንጠብቀው ነበር። እየተፈጸመ ነው። በዚህ ሁኔታ ድርጅታችን
አቶ ለገሰም ምናልባት ነገሩ እንዳሉት በጣም አሳዛኝ ነገር ነው። የመላው ኢትዮጵያ ድርጅትም ማዘሩን እየገለጹን ያሉት በአጠቃላይ የዛሬ 2 ዓመትም እንደዚህ አይነት ጥቃት ተፈጽሟል። ሹዋ አጣዬ ማጀቴና በዙሪያው በጣም አሳዛኝ የሆነ ጭፍጨፋዎች ነው የተፈጸሙት። ያሁኑን እንዴት ነው ለየት ያደርጋሉላችሁ ታስባላችሁ? የመንግስት አካላትንም ደግሞ ቀደም ሲል በመንግስት በሚደገፍ በሚመስል አግባብ የሚል ነገር አንስተዋልና ይሄን ለማለት ምንድነው የሚያስደፍሮት? አጥሩ አክዲየ በመናገኘው መረጃ ነው እናገኘው መረጃ ለምሳሌ ከዚህ በፊት ምንጃር ላይ ተሞክሮ ነበር። ምንጃር ላይ የተሞከረው እንግዲህ በክልሉ ወይም በኦሮሚያ ክልል በሚባለው የጸጥታ መዋቅር ውስጥ ያሉ ሰዎች ያደራጁት ጦር እንደወረራቸው ከአካባቢው ያገኘነው መረጃ አረጋግጠናል። ከአካባቢው ነው ጉዳት ከደረሰባቸው ከተጎጆቹን ያገኘነው። አሁን ማጣዬ ከሚሽንና አካባቢው የምናገኘው መረጃ በመንግስት የሚደገፍ ነው፣ መንግስት ነው እየወረረን ያለው፣ መንግስት ነው እያጠቃን ያለው እያሉ ነው። ከነሱ በላይ ጉዳዩን የሚያውቀው የለም፣ እኛ አይደለም ልንል አልችልም። ስለዚህ ይህንን ደግሞ የሚያረጋግጥ መንግስት ሲከላከልም አይታይም እኮ በሌላ በኩል መንግስትም ይህንን ለመከላከል የሚያሳየው ቁርጠኝነትም የለም ፍላጎትም የለም። ስለዚህ በመንግስት የሚደገፍ ነው ለማለት የሚያስደፍረን በጣም በርካታ ምክንያት አለ። በርካታ ኦሮሚያ ክልል እኮ በ30 ምናምን ዙር የሆነ እኮ ሰራዊት አሰልጥነዋል። ወለጋ በየቀኑ የምታረደውን ሰው መከላከል ያልቻል ሀይላቸው ነው ፍላጎታቸው እንደሆነ ነው እኛ ተጠርጠው ፍላጎት እንዳጡ ነው። እንግዲህ ይህ በተደራጀ መንገድ አማራን የማጽዳት ከመና ገልጦ አስተዋጽኦ ወደ አንድ ቋት ውስጥ የመክተትና እዚህ ውስጥ አስገብቶ የማጥቃት እንቅስቃሴ ያለን የሚመስለን በዛ ደረጃ ነው የምናየው። መልካም አቶ ለገሰ፣ አሁን በጣም አሳሳቢ የሆነውን ነገር በተለይ ማጀቴ አካባቢ አሁንም ጥሪ አቅርበዋል። እስካሁን ድረስ ከመጋቢት 11 ቀን ጠዋት ጀምሮ ተኩስ ከፍተውባቸዋል። ወደ 14ም የሆኑ ንጹሃን ተገድለዋል፣ አማራዎች ናቸው። ሌሎችም የቆሰሉ አሉ። የስርዓተ ቀብራቸው የተፈጸመበት ይላለን። ነገር ግን አሁንም ሌላ ሞት ሌላ ቁስል እየተመዘገበን ያለ ነው የሚሉት። የደረሰልን አካል የለም ይላሉና እንዲያው ከዚህ ጋር ተያይዞ እንደ መላው ኢትዮጵያም አንድነት ድርጅት ወይም ደግሞ እንደ አንድ ነዋሪም እንደ አንድ አማራ ምን መልእክት ያስተላልፋሉ? አዎ በጣም የማመሰግነው እንግዲህ ይሄ ያንዳንዱ እስካሁን እስከዛሬ ድረስ አማራውም ሆነ ሌላውም በተናጠል የሁሉ መከራ የደረሰበት በዚህ ሀገር ውስጥ ያለ የዘር ፖለቲካ የተጣጠለው አስተሳሰብ ነው ሰውን ሁሉ በተናጠል እንዲሞት ያደረገው እና ሌላውም አማራው ግዴታው ነው ከዚህ ህዝብ ጎን ቆሞ ጥቃቱን መከላከል የሚደርስበትን አደጋ መከላከል ተመስሯል መብቱ ነው። ማንም ሰው ሊገል የመጣን ሰው አትከላከል የሚባል ህግ የለም። ሊገል የመጣን ሰው መከላከል መብት ነው። ስለዚህ ሌላውም አማራው በየትኛውም አካባቢ የሚኖረው ትናንትና ቅድም ብያለሁ ሩቅ ቦታ ነው አይደርስብንም ያለው ሰው ደርሶበታል፣ እየደረሰ ነው። ይሄ ችግር አጣዬና አምባጀት ይደርሳል ተብሎ በዚህ ትግለት አይጠበቁ ነበር። ነገ እነዚህ ይደርሳል፣ ነገ ትግለት ይደርሳል፣ ነገ ሌላ ቦታ ይደርሳል። ስለዚህ ነግ በእኔ እንደሚሆን አስቦ እያንዳንዱ ሰው በሚችለው አቅም ሁሉ ይህንን ጥቃት እንዲያወግዝ መከላከል የሚችልበትን እድል እንዲፈጥር ነው ለሁሉም ሰው ጥሪ ማስተላለፍ ፈልገው። የሚቀርነሱ አቶ ለገሰ፣ እንዲያው ከዚህ ጋር ተያይዞ ምናልባት አሁን ከዛው አካባቢ ነዋሪዎች የሚደርሰን ቅሬታም ይሄ ስለሆነ ማለት ነው ምናልባት በጥርሳቸው የሚነክሱት ካልሆነ በስተቀር አማራጭ የለንም ነው የሚሉት። አርሶ አደሮች ናቸው በጣም ቀደም ሲል ይሄም ብአዴን የሄደበት የነበረው መንገድ ጀሌ የማድረግ ሁኔታ ነው። ራሳቸውን መከላከል በሚያስችል ምቹ ሁኔታ አይደለም የፈጠረላቸው እና ከዚህ ጋር ተያይዞ የሚነሳ ቅሬታ አለ። እኛ ባዶ እጃችንን፣ እኛ መከላከል እኮ አንችልም፣ እኛ እኮ አርሶ አደሮች ነን፣ ምንድን ነው የሚሻለን የሚል ቅሬታ ነው የሚነሳው። እና ከዚህ ጋር ተያይዞም ምናልባት ይሄም ስርዓቱ እየሄደበት ያለበት መንገድን በተመለከተ በዛው ጨምረው አስተያየት ቢሰጡበት። ምክንያቱም ይሄ መስተካከል አልቻለም ማለት ይሄ ቀደም እርሶም የነገሩት ነገር ነው፣ አንድ ቦታ ላይ ብቻ የሚቆም አይደለም። ያ ለመሆኑን አይተናል፣ ተመልክተናል፣ ብዙ ቦታዎችን ተመልክተናል ማለት ነው። ከምዕራብና ምስራቅ ወለጋ፣ ሆሮ ጉድሮም፣ መተከል እንዲሁም አሁን ወደ አዲስ አበባ ዙሪያም ይኸው እያንጃበበ እንዳለ ነው የሚያመላክተው ማለት ነው። ሸዋጣዬም ማጀቴናም ወደ ቀወትና በዙሪያው ደረሰ ማለት ምንድን ነው እንትን ሽሎ የሚያመለክተው? በዚህ በኩል ጠንከር ያለ ቁመና ይዞ መንግስት እንደ መንግስት ስራውን ካልሰራም ይሄን አጥፊ ኃይል ምናልባት አላማውን የሚጋራው ይሁን አላውቅም። እኔ እንግዲህ እርሶም ከአድማጭ ተመልካቾቻቸው ወይም ቅሬታ ከቀረቡት አካላት ከተጎጂዎች አገኘሁት ብለው የገለጹት ነገር እንደሚያመለክተው ለእኛም የሚደርሰን ነገር በመንግስት የተደገፈ በሚመስል አግባብ ዘመናዊ የሆነ መሳሪያ ይዘው የመጡ እያጠቁን ያሉት የት እንግባ ነው የሚሉትና ከዚህ አንጻር
ይሄም አጥፊ ኃይሉ ይሄ የሽብር ቡድኑ የተደራጅቶ ንጹሃንን የገደለ አሰቃቂና ዘግናኝ የሆነ በኢትዮጵያ ታሪክ ታይቶም ተሰምቶም በማይታወቅ ሁኔታ እየሄደ ያለ ቡድን ነገ ከነገ በኋላ የኢትዮጵያ ንጣ ፈንታ ወደ የት ሊወስዳት ይችላል? ስለዚህ ከዚህ አንጻር በተረዳ መንገድ ምናልባት መልእክቱን ቢያስተላልፉልን። አባይ መቼም ይሄ ሁሉም ሰው ከዘርትም እንደ ድርጅትም ተግለሰብ የአማራ ህዝብ የመጀመሪያ ቀደኛ ጠላት ባህዴን ነው ብለናል። አሁን የአማራ ህዝብ ትጥቁን ከብቱን ሸጦ በላቡ አርሶ ያመረተው ትምህርት ሸጦ እኮ ራሴን እጠብቅበታለሁ ብሎ የገዛው መሳሪያ እኮ ባህዴን ነው የሚያስገባው። ስለዚህ በአዴን ነው የአማራን ህዝብ እጅ እና እግር አስሮ ለገዳዮች የሰጠው በአዴን ነው። ይሄ ነው መሰበር ያለበት። ማንም አይደለም እየገደለ ያለው። እኔ እንደዛ ነው የሚሰማኝ። ከሌላ ቦታ መጥተው የሚገድሉት ባዶችን እንደሆነ ስለሚያውቁ ነው ይህን እያደረጉ ያሉ። ስለዚህ በአዴን የአማራን ህዝብ እጅና እግር አስሮ ለአራጆች እየሰጠ ነው። በሌላ ቦታ ያለው ቅድም ብያለሁ፣ ወለጋና ሌላው አካባቢ ያለው እኮ አትሊስት ሩቅ ነው፣ ለመድረስ እንኳን ሩቅ ነው፣ ክልል አይደለም ብሎ ነበር። እዚህ ጉዳያችን ይህ ችግር ሲፈጠር ህዝቡ ራሱ እንዳይከላከል ያደረገው እንዲሞት የፈረደበት ብአዴን ነው። ስለዚህ መላው አማራ ህዝብ ሌላውም የኢትዮጵያ ህዝብ የመጀመሪያ ትግል ማድረግ አለበት ብዬ የማስበው እንደ ግለሰብ ብአዴን ነው። ብአዴን እስካልተወገደ ድረስ የአማራ ህዝብ መታረዱ የሚቀጥል ነው፣ ወደፊትም የሚቀጥል ነው። ስለዚህ የአማራ ህዝብ በቁመናው ልክ እንዲኖር ማንነቱን ራሱን ከገዳዮች እንዲጠብቅ ከተፈለገ ሌላውም ህዝብ ከአማራ ጎን መቆም አስፈላጊውን ድጋፍ ማድረግ ይገባዋል ብዬ ነው የማስበው። ባለሀብቶችም ሌሎችም እንግዲህ አሁን የምናየው የሚወድም ትልልቅ ንብረት አለ፣ ሆቴሎች አሉ። አሁበት ደርሰት መረጃ በርካታ ውድመት እየደረሰ ነው። ይሄ የአማራ ህዝብ ሀብት ነው። በተቃመቼም ሀብቱ የግለሰብ ቢሆንም ዞሮ ዞሮ የሚጠቀምበት ሰርቶ የሚያድርበት ሌላው ማህበረሰብ ስለሆነ እየወደመ ያለው ጥፋት ለማንም ማንንም አይተውም። እያንዳንዱ ሰው በጋራ ቆሞ ይህንን ጥቃት መከላከል እና ስራትን ማቆየት ያስፈልጋል ብዬ ነው ማስቡ። መልካም አቶ ለገሰም፣ ተስፋ ማድረግ አስቸጋሪ ነው። አያይዘው ምናልባት የጸጥታ መዋቅሩ ይታወቃል፣ በተለያዩ አካባቢዎች ላይ ተፈትኖ ውጤታማ የሆነ ነው፣ ድል ያስመዘገበ ነው። ያልተፈተነበት ቦታ የለም። ይሄም የአማራ የጸጥታ መዋቅር የልዩ ኃይሉ በተለይ በተለያዩ አካባቢዎች ላይ በጦር አውድማዎች ውስጥ እየገባም በስኬት ያጠናቀቀ ኃይል ነው። ይሄን ኃይል በአንድም ይሁን በሌላ መንገድ ለማዳከም ብዙ የተደቀኑበት እንትኖች እንዳሉ ይታያል። በዛ በኩል በሱዳን እና ይሄም የሽብር ቡድኑ የትህነጉ የጣሊያን አሽከሩ ደግሞ በዛ በጎን ሆኖ አብሮም ጥቃት እየፈጸመ እንዳለ ይታወቃል። በማይካድራም በሁመራ መስመር በኩልም በተለያየ ጊዜም የቀን ሰራተኞችን ሁሉ እያፈነ እያገተ የሚወስድበት ወረራ የሚፈጽምበት ያው ውስጥ ሆኖም ሲያስወርን የነበረው አሁንም ደግሞ ከነሱ ጋር ከሱዳን ጦር ጋር ሆኖም በተለያየ ጊዜ ጥቃት እየፈጸመን ያለውና ይሄም በነፃ የወጡ ቀጠናዎች ወይም ባሉት አካባቢም ቢሆን ያው የተስፋ ቆራጭነት ትንኮሳ እዛም እዚህም በዋገምራ መስመርም በተለያዩ አካባቢዎችም እንደዚህ አይነት ጥቃቶች እንደሚደረጉ እንሰማለን። ወደ ጠለምት መስመርም ዙሪያም ማለት ነው አልፎ አልፎ እንዲህ አይነት ነገሮች ያጋጥማሉ። አለፍ ብሎ ደግሞ ይሄው ወደ መሀል ሸዋ መጣ ማለት ነው፣ ወደ አጣዬ መስመር፣ ወደ ማጀቴም፣ ወደ ቀወት እና በዙሪያው እየተፈጸመን ያለውና ከዚህ አንጻር ይሄ ኃይል ትልቅ ታሪካዊ ኃላፊነትም እዳም አለበት። በተለይ ደግሞ ቆሜለታለሁ የሚለውን ህዝብ የመታደግ ምክንያቱም ስለ ሀገር ሲባል ዋጋ ከፍሏል አይደለም። ትህነግን በማስወገድ ረገድ የአንበሳውን ድርሻ ወስዷል። የአማራ ልዩ ኃይል፣ ፋኖም፣ ሌሎች አደረጃጀቶች፣ ሚሊሻው ሁሉ ሳይቀር፣ አርሶ አደሩ ሁሉ ሳይቀር ተሳትፎ ነው ያ ድል የተገኘው። የመንግስት ወንበር ሊነቃነቅ ሲሆን ማለት ነው ያ ሊሆን አደጋ ላይ መሆናቸውን ሲያውቁ ጥሪ አድርገው በዛ መሰረትም ጥሪ ሳይደረግለትም ገብቶ ነው ዋጋ ከፍሎ ነፃ ያደረጋቸው ቀጠናዎቹ። እና ከዚህ አንጻር ይህ ኃይል ታሪካዊ ኃላፊነቱ እንዲወጣ ከማንም የፖለቲካ እንትን አስተሳሰቡ ሳይገባም ለምንድን ነው ሀገርና ህዝብን ወገንን የማደን ጉዳይ ከሆነ ማለት ነው ይሄ ብአዴን የሚባለው ድርጅት ሲፈጽመው የቆየው ግፍና በደል ጭቆና አለ። ከዛ ድኖም እንዲያው ዛሬ ደግሞ እየተለወጠ ቢመጣና ህዝቡን ቢያንስ ቢታደገው እንግዲህ የተስፋ ቆራጭነት ነው አይነት የህወሓት አይነት መንገድ ይመስለናል አሁን ስናየው። ወይ ህዝቡን አይታደጉ ወይ ምን አይሉ በጣም አስቸጋሪ ሆነና የህዝቡ ጩኸት ነው እንደዚህ የሚያደርገን የምንሰማው የሚነገረን ነገር አሳሳቢም ስለሆነ ነው። እና ከዚህ አንጻር የጸጥታ መዋቅሩን ምን ማለት ይቻላል የምታስተላልፉት መልእክት ካለ ወጣቶችም ሌሎችም ከዚህ ኃይል ጋር እንዲተባበሩ። ምን መሰለህ እንግዲህ አማራው ቅድም እንዳልኩ ነው
ከ30 አመት በላይ እንደተራጭ ራሱን አቅም እንዳጥሮ ለማንም አጎልባሽ እንዲሆን ተደርጓል። ይሄን ያስደረገው ደግሞ ባህሪ ነው። አሁን ድም ያነሳነው ከዋት ጋር በተከፈተው ጦርነት እኮ ወድሞቻችን ሞተው አካል ጉዳተኛ ሆነው ዛሬ እኮ አልጋ ላይ ዋሉ። ጓዶቻችን ባደረጉት ተጋድሎ የመጣ ውጤት እንጂ በባዴን የመጣ ውጤት አይደለም። ባዴንም ቢሆን ይህን ጉዳይ እየደገፈበት ምክንያት የእነሱም የመንግስት ወይም በወንበር ላይ የመቀመጥ እድላቸው ስለጠፋ የመንግስትን ደህንነትም የሚያስጠብቅ የእነሱንም ቀጣይነት የሚያስጠብቅ ስለሆነ ነው። እንግዲህ ውጊያውንም ከዋሰር የተደረገውን ውጊያም የደገቡት ግን ቋሚ አይደሉም። እነዚህ ሰዎች ጌታ ለመጣ ሁሉ የጎባጣ አሽከራ ጎንብሶ ይሄዳል። እነዚህ ሰዎች ጎብጠው የተሰሩ ሰዎች ናቸው። አሁን በዛ በኩል በሱዳን በህዋትና በሱዳን ቅሪቶች ውጊያ እየተከፈተ ነው። በሰሜኑ ሀገራችን ክፍል እሱ እንዳለ እናውቃለን። በደቡብ በቤንሻንጉል በየቀኑ የሞት መርዶ ነው የምንሰማው። በወለጋ በተመሳሳይ አሁን ሸዋ ደርሷል። እንግዲህ ሸዋ መሀል ሀገር ደርሷል እና የተቀነባበረ የታቀደ ነው። ቅድም ያልኩ በመንግስት ስፖንሰር የሚደረግ የሚመስልበት መንገድ ጥቃቱ በሁሉም ቦታ የአማራውን ስነ ልቦና እንዲጎዳ ታስቦ እረፍት ለመንሳት የታቀደ ነው የሚመስለው። የምናየው እንደዛ ነው። በየቀኑ ጩኸት ነው፣ በየቀኑ ለቅሶ ነው በየቦታው የምንሰማው እና አሁን የአማራውን በሌላ በኩል ደግሞ ምረጡኝ እየተባለ ይንቀሳቀሳሉ አካባቢ ነው። አሁን የአማራው አሁን በዙሪያው እንግዲህ በመላ ሀገሪቱ አማራ እንቅልፍ የሚያስበት ሁኔታ እንዳይፈጠር እየተደረገ ነው። ይሄ ሆን ተብሎ ነው ብለን ነው የምናስበው። ሆን ተብሎ የሚመስል አሁን በኋላ ሀገር ደርሷል ብያለሁ። ልዩ ኃይሉ እና ደረጃች ውስጥ የነበረ ህወሓትን በመታገልም ሆነ የትኛውም ቦታ ላይ ተወሮ በመድረስ አሁን ያለውን መንግስት ነው ብሎ የሚንቀባረርበትን ወንበር ያቆመው ያጠናው የአማራ ልዩ ኃይል ባፈሰሰው ደም ነው። በማንም እኮ አይደለም። የትኛው አሁን ዛሬ ስንት ዙር አሰለጠንን የሚሉት ኃይል ሄዷል እንዴ? ከዋት ጋር ተዋግቷል እንዴ? መከላከያ እኮ መከላከያ ራሱ እንኳን መከላከል ሳይችል ተደምስሷል እኮ። ከሞት ያዳነው የአማራ ልዩ ኃይል ነው። በየቦታ የሚደርስበትን ጥቃት ለመመከት ሞክሯል። ሰራዊት ውስጥ በህዝብ ፍቅር የታነጹ ልዩ ኃይሎች እንደሆኑ እናውቃለን። በጀግንነት የማይታሙ አሁንም ይህን ህዝባቸውን በየቀኑ እየረገፈ ያለውን ህዝባቸውን በሚችሉት አቅም እንዲታደጉ እና ሌላውም ወጣቱም ወደዚህ ልዩ ኃይል መዋቅር ውስጥ እየገባ ራሱን አብቅቶ ራሱን ከአራጆች የሚከላከልበት ሁኔታ እንዲፈጠር ነው እኛ እንግዲህ ምክር የምንሰጠው። መልካም። አቶ ለገሰ ወልደሀና የመላው ኢትዮጵያ አንድነት ድርጅት የወጣቶች ጉዳይ ኃላፊ፣ ስለ ጊዜዎትና ስለሰጡን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እሺ፣ ሰላም።